ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሲምፕልና ቀላል ሰላጣ ነው። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ ገጻለሁ። እዚህ ጋር ኦሊቭ ኦይል አለኝ፣ እዚህ ጋር ፓስሊን ፍሬሽ ቅጠል አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ጥቁር ቅመምና ጨው ትንሽ ነው። ኩከምበር ወይም ኪያር አለኝ። እዚህ ጋር የተጠቀምኩት ሽምብራ የቁርቁሩ ነው። የፍሬሽ መጠቀም ትችላላችሁ። አረሳችሁ የቁርቁሩ ስትጠቀሙ በደንብ አድርጋችሁ ጠቡ። ፍሬሽ ቲማቲም አለኝ፣ እዚህ ጋር ሎሚ አለኝ። ቀላልና ምርጥ ሰላጣ ነው። ወደ አሰራሩ እንሄዳለን። እሺ ንጹህ ዕቃ ታዘጋጃላችሁ ሰፋ ያለ። ከዛ በኋላ ሽምብራችንን ያው እዚህ ውስጥ አድርጋለሁ። ሽምብራ የቆርቆሮ ይጠቀሙት እናንተ የፈለጋችሁ መጠቀም ትችላላችሁ። ቲማቲም እንጨምራለሁ፣ ሽንኩርት እንጨምራለሁ፣ እርጥብ ቅጠል እንጨምራለን፣ ፓስሊን፣ ኩከምበር ወይም ኪያር እንጨምራለን። የሎሚ ውሃችንን እናፈሳለን እንደዚህ። ከዛ ዘይታችንን እንጨምራለን እንደዚህ አድርገን። ከዛ ጥቁር ቅመምና ጨው እንጨምራለን። ከዛ ይሄን ምን እናደርጋለን? በደንብ አድርገን እንደባልቃለን፣ ሚክስ እናደርጋለን ማለት ነው። እሺ ይኸውላችሁ ሲምፕልና ቀላል የሆነ ሰላጣ ይኸው እዚህ ጋር አለ። እናንተ ሰርታችሁ መመገብ ትችላላችሁ። በጣም ቀላል በ5 ደቂቃ ሰርታችሁ መመገብ የምትችሉት ነው። በሌላ ቪዲዮ እስከምንገናኝ ብዙዎቻችሁ ሲምፕልና ቀላል ሰላጣ ስላላችሁ የሰራውላችሁ ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቻው።